የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ አያን ክርስቶስ ኢየሱስ ምድዋ ከዝኛዎችን አጣው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬ ከሌሳ ሰራስ እስከ ለዘላለም አመ በራበራት ያው ነው። ይስማ ይሄ አይሰለችንም። ምን ነው ይሄ አያሰለችንም። እንን ነው ፍሲስ ክብር ለእግዚአብሔር ይሁን። ዋቀዩ ሁልፍና ተው ስሙን ለማወጅ መቃሰርባችሁ ከድግድግ ጨለማ ዱካና ኬሳ ወደምደነቅ ብርሃኑ የጠራን ዱካና ለቤቴ ኬሳ ተገረ ፈሪንግ ሲያት ነን ዋሚ እግዚአብሔር ነው። ዋቀዩ እኛ የእርሱን በጎነት ሙጋርማ ሰርባችሁ ለመናገር ጋርማ ሰርባችሁ የተመረን ወረፈ ለማይ ትውልድ ነን። አለው ተከሰት ክብር ለእግዚአብሔር ይሁን። ዋቀዩ ሁልፍና ተው እኛ ሰማያዊ ዜጋ ነን። ነው ያለታ ዋቀራት ዜግነታችን ብይገኛ ሰማያዊ ነው። ጉባ ዋቃት የምንናገረውም ሰማያዊ ቋንቋ ነው። ከንዱበን ነው ሲ ጀቻ ዋቀራት ክብር ለእግዚአብሔር ይሁን። ዋቀዩ ሁልፍና ተው አሁን ገባ ገባ በሉ አመሰና እግዚአብሔር ይናገራል። ዋቀየን ይደበታ እግዚአብሔር ባንድም ዋቀየንም ተቆንስ በሌላም ከረብራራንስ ይናገራል ይደበታ። የልብ መዘጋጀት ይላል ቆጳውን ይለበዳ ከሰው ነው ይላል ነማ ቡኬታ። የምላስ መልስ ግን ደብነ ረባላ ከእግዚአብሔር ዘንድ ነው። ዋቀየ ቡኬታ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍና ተው ዛሬ እግዚአብሔር ይናገራቸዋል። ረዋቀየ ስንትድበታ እግዚአብሔር በሕይወታችሁ ላይ ይናገራል። ዋቀየ ረጅረኛ ከሰነት እንድባት በጠላቶቻችሁ ላይ እግዚአብሔር ይናገራል። ዲነ ከሰን ረጥ ዋቀየ እንድባት ስለዚህ ቀናብስ በማስተዋል ኡበናራ የእግዚአብሔርን ቃል እንድንሰማ ቢዋቀየ ከረገይ ጸልየን ቀረኔ ወደ ቃሉ እንሄዳለን። ገረድ ቢዋቀየ ወዴ ክብር ለምገባው ከን ትንታው ለእግዚአብሔር እየሰጠን ዋቀየ ግን ወደ ጸሎት እንሄዳለን። ገረቀርጣት ዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ዋቀየ አባገኛ ገለኒ ብለን ሲባታ ስለ ሁሉም ነገር እግዚአብሔር ተመስገን። ዋን እንደማ ፍልፋት አንተ ብቻ በኢየሱስ ክርስቶስ ስም ተናገረን። አትድዋን ትድባት ለተናጋሪውም ለሰምም የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። ከንድበት ከነገ ኦፊስ አያነ ከገን እባክህ እግዚአብሔር ሆይ ክብሪን አሳየን። ወልፍነከን ሙልሲ የምሰሙት የእግዚአብሔርን ክብር እንዲያዩ ጸልያለሁ። ወሪ አጋና ኮልፍነኪ አርጋኔ ሲንከራጣ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከበርሲ ሶፊ አያነከ አፉረጋሪ አከርግቶ ከድበተም ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። ከንቨርሲሱ አፍሪኬን ንጋሪ ነመኑ ፋገና መጻፍትን እንዲያስተውሉ ጫፈታከው በተኒፍ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ሰሙዛን ያከበኑ ፈከጀለ መጫፈ የኛም የወገኖቻችን አእምሮ እንድከፈት ሰሙን ከኛ ሰሙ ቦሎተከኛ ዘከበና ሙቲ በኢየሱስ ስም ጸልያለሁ። ካጎፍታ ኢየሱስን ካላን ክብሩን ጠቅልለው ወሰድ ኡልፍነ ደቻሲ ፍረድ ቃሉን ተርትርልን ዱቢኬኑ ቪኪ ቃሉን አስተምረን ዱቢኬኑ ወርሲስ ስለሁሉም ነገር ተመስገን። በጌታ በኢየሱስ በናዝሬት ጌታ በኢየሱስ ክርስቶስ የክፋት አሰራር ሁሉ የተመታ ይሁን። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር ቃል ተቃራኒ ተቃዋሚ የዘንዶ መንፈስ የተወጋ ይሁን። አሜን። በናዝሬቱ ጌታ ስም ስልጣን የጥልቁ መንፈስ የተወጋ ይሁን። አሜን። አሳቡ መረዲ ኢለባ አካንዶ ራባሴሬ ቤዲያ ሚራዶ ናማሳ ያዴሌ ቤዲያ የሰው መንፈስ የሚዋጋ መንፈሳዊ ነገርን የሚጠላ ክፉ መንፈስ በክርስቶስ ኢየሱስም የተወጋ ይሁን። አሜን። አፉርጀዌ አፉረና ማንከለሎ አፉረና ማንከሞርሙ ዶካቴ ሙላቴ ከኖቼቱ አፉረጋሪ ሰዋቀዩ ብራና ማፍከነሙ ከሞርሙ ከጅቡ ኤርጋን መጨ አፉሪ አማዳ አማ ሰሞሳ ከዋራና ሚያቶ አሜን። ከጥልቅ የሚወጣ አውሬ በክርስቶስ ኢየሱስም የተወጋ ይሁን። አሜን። ቢነስ ይችላል በከሳበው
Mantandala vila hadonia si afurna mota kanyatu sriba aldani mikrebeldinias humnatu aka u kristosi tinka warana me hatau amen amen haleluya yesus kristosa ti goftada amen humni jawicha sikendi dakika kana kesa warana amen banazretu geta sim sultan ሸክላባ አሎዲያ የሰርቁ ሁሉ ጣላት እንቅላቱ የተወጋ ይሁን አሰራሩ ስርዓቱ በናዝሬቱ ጌታ ስልጣን ተግባሩ የተመታ ይሁን አሜን ሬይ ዲ ካማ አሎዲያስ ሬይ ባላቲኒያስ ማራቲ ለባ አዶኒያስ መንፈሳዊ ነገርን የሚጠራ መንፈስ የተወጋ ይሁን ዛቤር ሲናገር ዛቤር ጋር ሰው ሲቀርብ የሚጠላ መንፈስ የተወጋ ይሁን አሜን አሜን ሃሌሉያ አሜን የሰማይ ምድር ጌታ አባት ሆይ በድንቅ አስ ናይስ ክሬቫይድ ኢሊማስኮኒያስ ትሬቫ አልቶኒያስ በመንፈስ አይሪኮኒያስ በእውነት በድንቅና በታምራት በግርማ ሞገሲ ተመላለስ ክብሪክን ግለጽ አሜን ስራከብ ሲምቦኬቲን አርገሙኬቲን ልንቅሲፈጭስ አሜን ዋን ፌቴ ብቻለት ራውጥ መቃጎፍታ ገኝ ኢየሱስ ክርስቶስ እቲ አሜን ሃሌሉያ ወፈስ ባክሽ አገባቸው ገነ እግዚአብሔር አብስቶ ባረካችሁ እንደገና ሰላም ለእናንተ ይሁን ወራሴንታኒ ዋቀየስናይ ቢሶ እረደብይ ነጋስን እንጀራ ነጋን ሲንፈታ ዛሬ እግዚአብሔር ካለም እናየው አራ ድብ ዋቀዩ ካንዳሉ ሁለተኛ ቆሮንቶስ ቆሮንቶስ ሰለማፋ ምራፋራት ወቆናፎር ከአሳሱስ እስከ 16 ያለው እና እስከ 18 ያለው እና ያለ ወቆናፎር ለቁብሰ ቁደሰዲቲ አንጋ ቁደሰዲቲ ትኒላ ዘ ሰከንድ ቆሮንቲያንስ ቻፕተር 4 ቨርስ 13 through 18 በጌታ በኢየሱስ ስም አነባለሁ ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህ እንናገራለን ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከናንተም ጋር እንዲያቀርብን እናውቃለንና በብዙዎች በኩል የተተረፈረፈውን ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለናንተ ነውና ስለዚህም አንታክትም ነገር ግን የውጭ ሰውነታችን በጠፋ እንኳን የውስጡ ሰውነታችን እለተለት ይታደሳል የማይታየውን እንጂ የምታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠልልቅ ያደርግልናልና የምታየው የጊዜው ነውና የማይታየው ግን የዘላለም ነው። አፓኖሮም ፋንን ብሳ ኤርጋ ጳውሎስ ሁሉ ጋራ ወረ ቆሮንቶስ ሰለማፋ ቦቆና አፉር ለኮብሰ ቁራሰዲ እንጋ ለቆሰ ፕሬዝዳንት ተማቃ ኢየሱስ ክርስቶስ እንደነበረ ጫፈን ቁልቁላን ነነመኔ ካናፍን ድበጤ እንጀል ንስሙ አፉሩማ አመንቲ ሰናቀባኔ አመንኔ ካናፍስ እንደበን ዋቀዩ እንጎፍታ ኢየሱስን ዱዋካሴ ኢየሱስን ዋንካሴ ንስሙ ካሴስኒ ወጅን ኦብራ አከኑ ራቡ እንበይ አኩማ ያን ዋቀዩ ጫላት ባየቴ ራፌ ወራልፍነ ዋቀዮቲ ገለተ እየሰንስ አከባያተኒ ኩኑንድኑ እስኒፍተ ካናፍስኑ ይማቱማ አብዲ እንኩተኑ ነሙማንከኛ እንኒ በከት ሙለቱ ገጥማይ ወዴመዩ ነሙማንከኛ እንኒ ከሳ አራ ቦሪሃራ ነዴማ ረከኒ ሰልፋኒ የሮራ አባኑ ኩኒ ኡልፍነ በርበራ ሰላ ሰፈራ መሌ ጉደቱ ሰና ባቹ ዳፍ ንቆጴሳ ንይገሩ ዋንታጃን እነርገምነ ኢላለ መለ ጋራ ዋንታጃን እነርገሙ ኢላሉ
wanti ijaan argamu yeroomaaf ta'e, wanti ijaan hin argamne garuu kan bara baraati. በዚህ ስፍራ ላይ የምናገረው ሐዋርያው ጳውሎስ እርግምቼ ጳውሎስ ለቆሮንቶስ ሰዎች ነው። ወደ ቆሮንቶስ ትርበት ይህንም ጳውሎስ የምናገረው ከነ ከንድበት ጳውሎስ እስር ቤት ሆኖ ውስጥ ሆኖ ነው። ምን ሄዳ ገሰታ አየት እስር ቤት ሆኖ ምን ሄዳ ገሰታ በመልእክት እርጋ የእግዚአብሔርን ቃል ጽፍ ነበር ማለት ነው። ቢዋቀ የባረ ይሰጥ አንዳንድ ጊዜ የእግዚአብሔር ቃል የረተቆተቆል ቢዋቀያ ቤተ መቅደስ ካልተሰበከ የመነ ቁልቁል ማገሰት ዮ ለለበምነ ቄሶች የቄስ ልብስ ለብሰው ወሪ ሉባ ወያ ሉባ ፈተኒ ሰርሞኒው ከለለ ቆጴን ዮ እንጅራነ ሰዎች አጠገባችን ከለሉ ሞኒዮ ቡከ እንጅራ ያመለክን አይመስለንም። ወነ ዋቀ ፈን ይፈካ ግን እንደዚህ አይደለም ነገር ደሮ ከስሚት ጳውሎስ ማንም አጠገቡ ሳይኖር እኝ ለተውከ እንጅራ ስጋ ለባሽ አጠገቡ ሳይኖር ምን ፎርፈት ተቆጥቶ ብቻ በእስር ቤት ውስጥ ሆኖ ምን ሄዳ ከጻፈ ወንጌልን እየሰበከ ነበር። ወንጌል አላለበ እያስተማረ ነበር ዩኒቨርሲቲ ዘጠ። ስለዚህ አንድ አቅጣጫ አይደለም ካናብስ ክረተ ቆሚ አንሳሳት እንደጎጎር የእግዚአብሔር መንፈስ አንድ ነው። ፉሪቶ አሰራሩ ልዩ ልዩ ነው ያለ ወጂን ግራግራ ይሄን ማስተዋል ያስፈልገናል። ካው ወጪን ወርባች የግድ ይሆነ በቃ ኢየሩሳሌም ውስጥ የሆነ ነገር ሰርሞኒ ያለው ነገር መደረግ የለበትም። ዲክቲርማን ዶቶ ካን ኢየሩሳሌም ከሰቲ ሰርሞኒ በርባች ሳንቲ በቃ ሰዎች በተከማቹበት ብቻ እግዚአብሔር ነው ብለ ማሰብ የለብንም። ለፈንምኒ ወርት ቃዋን ተዋቀው ጀረጂን ያዱንቃ እግዚአብሔር በተለያየ መንገድ ነው የምናገረው ማለት ነው። ዋቀ ይወደው አዳገር አንደበት ገለ ጳውሎስ የነሱ ጽፍ ጳውሎስ ለሮ ካፈረስ እስር ቤት ውስጥ ነው እኔ ዳገ ሰታይ ያው በጣም ያስፈልጋል ባይ በርባች እስር ቤት ውስጥ ነው መልእክት ያስተላልፍ ነበር። ማኔ ዳከ ሰታይ ቱር ጋር ባሰከ እንደዛም ይቻላል አከሲስ እንደንዳ ክብር ለእግዚአብሔር ይሁን። ዋቀዩ ሁልፍና ጠብ ምን ይላል ማልጀዳ አመንኩ ስለዚህም ተናገርኩ ይላል። ናና ማኔ ካፈን ዱባዳ ይላል ይህ መጀመሪያ የተነገረው ወንጀል ከመት ከን ዱባታ በመዝሙር መጽሐፍ ላይ ነው። ፋርፓ መጫፋ ፋርፓና ቁጭ አመንኩ ስለዚህም ተናገርኩ ይላል። እና ማን ከናፈን ድባት ይላል አንዱ የእምነት መንፈስ ስላለን ይላል። አመንቲቶ ኮዋን ቀምፍተ ሁላችን እንዲገኝ አንዱ የእምነት መንፈስ አለ። አመንቲ አፎርቶ ኮቆ የተለያየ ሰዎች አይደለን እኛ ለማዳ ምጥኒ ሁላችን እንዲገኝ የእምነት መንፈሱ አፍራማንቲ በጋራ ያለን ወሊንቀምቀም አንድ የእምነት መንፈስ ነው። አፍራተቆ አማንቲ አፍራተቆ ቀም ስለዚህ ካናፊስ በተለያየ ቤተክርስቲያን ብንሆንም ወልዳ አዳጋራ ከሰታኔ ፍዩ በክርስቶስ ኢየሱስ ደም ተጠራን በሙሉ ይገ ኢየሱስ ክርስቶስ ይንካን በጣም ነው እንዲገኛ እኛ ሁላችን ነው እንዲገኝ አንዱ የእምነት መንፈስ አለን። እንዲቆ አመንቲ አመን መንፈስ አፉራ አመንቲ ተቆን ይቀመ ክብር ለእግዚአብሔር ይሁን ዋቀየ ብልፈናት። ስለዚህ ምን እናገራለን ይላል ካናፊስ ንዱባና አለ አንዱ የእምነት መንፈስ ስላለን አመንቲ ተቆዋን ቀምኑ አንቋችን አንድ ነው አፋንቲ ንዱቆና ምክንያቱም አንዱ የመንፈስ አንዱ የእምነት መንፈስ ስላለን አመንቲ አፎርቶ ቆዋን ቀምፍቴ ስለዚህ እንናገራለን ካናፊን ዱባን ጌታ ኢየሱስ ክርስቶስን ደሞ ያስነሳውላል ኩፍታገኝ ኢየሱስ ክርስቶስን ተንካሴ ይማለት ከሞት ማለት ነው። ካጀቹኒ ዱዋካሶ ዱዋኮት እኛን ደሞ ኑኒስሞ ከኢየሱስ ክርስቶስ ጋር ያስነሳናል። ክርስቶስ ይጅን ኑካሴ ኑካሳጀ ማንሳት ብቻ ሳይሆን ደግሞ ከሆምሰ ብቻ አውቱን ታይኒዩ ከሁሉም ቅዱሳን ጋር ደግሞ ቁልቁለታው እንዳወጪ ያቀርበናል እንዳቀርብ እናቀለናል ነው ኢየሱስን ያመነጀራል። በብዙዎች በኩል የተተረፈረፈው ጸጋ የበዛው ጸጋ ማለት ነው። ነሞተ ባየ ብረከቲ አያነ ባየ ራፋተ ለእግዚአብሔር ክብር ምስጋና ያበዛል።
Waaqayyoo fi galata ulfina dhiyeessa. Yuullu. Hundi. Lanyaa nu. Nuuf. Tsaggaw. Ayyaan. Xiqqumuu naa turfuu lanyaa nu. Bu'aan isaas irraa afaan isaas kanuma keenyaadha. Silezii mina naadarga milaal? Kanaafis maal goona maal goonadha? Antaakti milaal. Hin jedhamne jedha. Antaakti. Hin jedhamne. Kiristoosiin kan mootii asnassoo manfas? Kiristoosiin kan du'aa kaasee afuritti. Inyaanima asnassotoonaan? Nuun illee nu kaasee jira. Iyyasuusin kan mootii asnassaw? Kiristoosiin kan du'aa kaasee. Inyaa koo yatinsaa'e manfas ustaachin yaallee sochinin? Nuuni afura du'aa kaasutti nu keessa jira. Inyaa taraa hizba adillanim? Nuyi nama akkasumaanii miti. Taraa sochim adillanim? Nama akkasumaan callisee miti. Inyaa minuuneenaal? Maal taane? ከክርስቶስ ኢየሱስ ጋር ተነስተናል። ክርስቶስ ኢየሱስን ካኔ ክርስቶስ ሞቶ ስነሳ ክርስቶስ በየው ካ እኛ ደግሞ ከክርስቶስ ጋር ምን ሆነናል? ደግሞ ክርስቶስ ይጅ ማልታ ተነስተናል ካኔር ነገሩ እምነት ነው። አዎ ወንሳምንቲ ከክርስቶስ ጋር ተነስተናል። ክርስቶስ ይጅ ካኔ ክርስቶስ መቃብር ውስጥ አይደለም። ክርስቶስ በወለቀ ሰምቲ የምናምነው ጌታ ዋግኒ ጎፍታኒ አማናን መቃብር ውስጥ አይደለም። ወለገ ሰምቲ እንደ ተቀበረ አልቀርም። አከዋለ መጥናም መጻፍ እንዳለ ይላል። ጻፈን ኩላን አከደበት በሶስተኛው ቀን ተነሳ ይላል። ወያ ሰደፋት ከይረ መቃብርን ፈንቅሎ አባላ ዳጋገለ ገጨ ከይረ ሞት ሊይዙ አልቻለው ጌታ አለን። ዱኢ ቀቡ ጋር እንደነኛ ጎፍታ ከሰ ሞት ያላሸነፈው ጌታ አለን። ቢረት ሞ ጋር እንደነኛ ጎፍታ ከሰ ለሱም ብቻ እኛ ደግሞ ከርሱ ጋር ተነሳን። እዘዱዋቱ እንደኑ ሞ እዘዱዋ ካነ ስለዚህ የፈለገ አዘቅት ውስጥ ብንገባ ከናፊስ ዋን ፈደከሰለ እና ሰነለ የተለየ በተለየ ጉርጓር ውስጥ ብንገባ ወላ አዳገ ሰለ እና ከለ ሶር ውስጥ እንኳን ብንገባ በይወሳለን ሲኦል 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 ከሰለ ዮገለ ቱል ቡንጅሩ እግዚአብሔር አወጣ። ሲኦል ማለት ያው የመጨረሻ ፍርድ ከተሰጠ ማለት ሳይሆን ያው ሲኦል ማለት የስቃይ ስፍራ ማለት ነው። ያው ይሄንን ስለሱ ለመናገር ነው። ሲኦል ጀቹኒ ዶቲ አዳዋት ጀቹላ ኢቱልቡን አንጅሩ ስቃይ ቦታ ማለት ነው። ዶ እቲ ንቆራሙ ደንደውጭ በማንኛውም መከራ ውስጥ ብንገባ ረክን መከም ከሰለና ገለቹ በማንኛውም ከአእምሮ በላይ በሆነ ነገር ውስጥ ብንገባ ባየረክሳ ከንሰሙ ኦሊከሰልና ገለጀ ሞጣል ካልቻል ነው ነገር ውስጥ ብንገባ እንኳ ወነበው እንደንደኛ ከሰልና ገለጀ ከኢየሱስ ክርስቶስ ጋር እንነሳለን። ክርስቶስ ኢየሱስ ይንባል እኛ ውስጣችን ያለውኮ ኑከሰከን ጅርሜ የትንሳኤው ኃይል ነው። ኡምነ ዱአ ከኡን ኑከሰከ ውስጣችን ያለው የእምነት መንፈስ ከሰከኝ ከንጀሩ ኡምኒ አመንቲዳ የሞተውን የሚያስነሳ ነው። ሰግየ ከንካሱ በሞት ላይ ዱአረት ስልጣን ያለው ነው። አቦ ከንቀው ጌታ ኢየሱስ ክርስቶስ ሞትን ድል እንዳደረገ ጎፍታን ከኛ ኢየሱስ ክርስቶስ ዱአ ከከይ እኛም ከክርስቶስ ኢየሱስ ጋር ንስ ክርስቶስ ኢየሱስ ይወድን ድል ነስተናል። ሞነር እኛ ድል ተነሾች አይደለንም። ወረማማውት ድል ነስተናል። ወረሞኔ ድል በመንሳት እንዞራለን። ሞድ አንኒና ነው ኑደደብና በጠላት ኃይላት ላይ ሁምና አፍራ ማረት በክፋት ኃይላት ላይ ሁምና አፍራ ማረት ስለዚህ የአሸናፊ ኃይል አለን ነው ሞይጫቀም ለዛ ነው ከና በዚህ ሁሉ ከወደደን ይላል ከናውንዱ ማፍ ከና ዋንተ ነው ጃለቴ ከትልቁ ፍቅሩ የተነሳ ይላል ጃለለሳሰ ጉዳም እንከኝ ከአሸናፊዎች እንበልጣለን ይላል ወራ ሙአኒ ሁንዳይ ንጫለ ጀ ከአሸናፊዎች በላይ ነን። ወራ ሙአኒ እንደራ ኦልጀ የምድረ መንግስት አለኛ አልሰጠ ነው ማለት ሞተን ቢየለ ፋቁን ዋን ከናካን ነው ፍላ የተቀበል ነው የምረተ መንፈስ ከን ይፍራኔ አመንቲ ነው አመንቲራ ክርስቶስ ኢየሱስን ከሞት ያስነሳው ክርስቶስ ኢየሱስን ዶአካንካስ ያ ኃይል ውስጣችን አለ። ኡምነ ከሲኑ ከሰጀ ያ ኃይል ከምንም በላይ ነው። ሙምኒ ኩኒ ሁንዱ ማውዲ ስለዚህ እኛ ኃይለኞች ነን። ካናፊስ ነው ይጃቦት ኃይለኛ ነው ወንድሜ ጀባረ በለሰቆት በክርስቶስ ኢየሱስ የተጠራ ህዝብ ክርስቶስ ኢየሱስን ከዋማም ተሰምዋ ቀዩ በክርስቶስ ኢየሱስ የዳንክ ክርስቶስ ኢየሱስን ከፋይተ አንተ ተራ ህዝብ አይደለም
አቲና መከስ ማኒ ምቲ አንተ ከንቱ ህዝብ አይደለም አደነ መጨልሴ ትምቲ አንተ ደካማ ህዝብ አይደለም አደነ መደጣባ ምቲ ውስጥ ያለው ኃይል ከሰከ ከንጅሮምኒ ውስጥ ያለው የእምነት መንፈስ ከሰከ ከንጅሮምኒ አመንቲዳ የሞተውን የሚያስነሳ ነው ሰዱየ ከን ጉየ ካስ የትንሳኤ መንፈስ ነው ምነዱ አካሶ ውስጣችን ያለው መንፈስ ከሰከኛ ከንጅሮ ብሩች የትንሳኤ መንፈስ ነው ምነዱ አካሶ ስለዚህ ሞትን አንፈራም ከናብራን ዞራን አስቸጋሪ ነገርን አንፈራም ዋና ለክሳን ዞራን አስጨናቂ ነገርን አንፈራም ወንተ ደንቃ ገር ገራን ዞራን ምክንያቱም ውስጣችን ያለው የእምነት መንፈስ ሰበምንሳ ከሰከኛ ከንጅሮ ኡምኒ አመንቲዳ እሱ ምንድነው ኒማይኒ የትንሳኤ መንፈስ ነው ምነዱ አካሶ ሞት ሊይዘው አልቻለው ጌታ ዊቃው ጋንደንደኝ ጎፍታ ውስጣችን አለ ከሰከኛ ጅራ በልባችን ላይ የሚገነው ለጴገኛ ረጥከን ልፋት በልባችን ላይ የሾምነው ለጴገኛ ረጥከን ሞዚም የነገስታት ንጉስ ጎፍታ ጎፍታታ የጌቶች ሁሉ ጌታ የጌቶች ሁሉ ጌታ ጎፍታ ጎፍታታ እርሱ ምንድነው እንማልዳ እርሱ የትንሳኤ ኃይል ያለው ነው እንኒው ነዷ ጋሱ ቀባ ሞት ሊይዘው አልቻለም ቢቀው እንደንደኝ ሞት ሊያስቀረው አልቻለም ቱያም ቢሱ እንደንደኝ የፈለገውን ሞት ሊያስቀር ይችላል ከምበርባሪ ዱያም ቢሱ እንደንዳ ኢየሱስን ግን በመቃብር ውስጥ አላስቀረም ኢየሱስን ገሮ ቦል አዋልተ ገጠም ቢሱ እንደንደኝ የብዙዎች ነቢያት መቃብር አዋሊ ራጆ ተባየ ነበር ጅራ ነገር ግን አተማለ ከመቃብር ውስጥ አልወጡም እስካሁን ድረስ ቦለከሳ ወልተከሳን ባለ ማማት የክርስቶስ ግን ለየትላል ከክርስቶስ ጋር አዳ ሙሉ አምላክ ሆነ ዋቃ ጉቱ ተከንታ ፈጽሞ ሰው የሆነ ራወቴስ ነው ከንታ ፈጽሞ አምላክ የሆነ ኢየሱስ ግን ራወቴስ ከዋቀተ ኢየሱስ መቃብሩ ባዶ ነው ቦለችዱ ወድ ኢየሱስን ሊይዝ የምችል ኃይል የለም ኢየሱስን ቀቡ ካነለው ምንንጂ ድሮም አልነበረም ራንስን ተረ አሁንም አይኖርም አማስ እንጅራት ለዘላለም ዓለም አይኖርም በረበራን እንጅራት ከክርስቶስ ኢየሱስ ጋር ያለውም ክርስቶስ ኢየሱስ ጆረ ጅራኒስ የድል ሰዎች ናቸው ወረሞቻት ዝም ብሎ ተራ ህዝብ አይደሉም ጻልሰነ መከስማምት ዝም ብሎ ተራ ህዝቦች አይደሉም ጻልሰነ መከስማምት ማንንም ዝም ብሎ በእነሱ ላይ ለዘላ አይችልም ማየኝም ጥጫል ጀሬ ካንራተውታሉ ምት ኃይለኞች ናቸው እምነ ካንቀበል ተብለ እግዚአብሔር ነው ዋቀየ ቁጥና ታ ስለዚህ ላል አናብስ ይላል አንታክትም እንደጠም ለምን እንደም ማንታክተው ምስጥሩ ማለፍ እንደጠም ነው ኦክሳንሳ አንድ የእምነት መንፈስ ስላልን ነው አማንቲ ተቆቀም አንድ የእምነት መንፈስ አማንቲ አፉራ አማንቲ ቀም ለሁላችን የተሰጠ አንድ የእምነት መንፈስ ስላልን ነው ወንደገኛ ከከነሜ አፉራ አማንቲ ተቆዋን ቀም ያ የእምነት መንፈስ ኡኒ አማንቲ ኩን ክርስቶስን ከሞት ያስነሳው መንፈስ ነው ክርስቶስን ከንዱዋካሴ አፉራ አከሲት ያ ክርስቶስን ከሞት ያስነሳው መንፈስ ክርስቶስን ከንዱዋካሴ አፉሪቲ ምን ያደርገናል ማን ነው ጎዳ እንዳንታክት ነው የሚያደርገን አከደደም ስለዚህ አንታክትም ካናፊን ደደም ወገኔው አንተ ከምትታክቱ ወገን አይደለም ፍራተኮ ከወረደ ወረደ ደበኒምት ሰዎች ከዚህ የተነሳ በሁለት ተከፈላሉ ማለት ነው እና ሞኒ ከነራን ጋር ይገርል ለመትይረም የምታክቱ ወገንና ወረደ ደበኒፊ የማይታክቱ ወገን ወረንደ ደ የማይታክቱ ወገን ወረንደ ደምኔ የእምነት መንፈስ በውስጣቸው ያለ አፉራ አመንቲ ወረቀ በሚታ በውስጣቸው ኢየሱስ የነገሰ ክርስቶስ ከሳይ ተቀማ በውስጣቸው ሞት ሊይዘው ያልቻለውን ጌታ ከሰሳንቲ ግይ ቀቡካን እንደኛ ጎፍታ የነገሰ ማለት ነው ከሞ የጀጩ ክብር ለእግዚአብሔር ነው ዋቀየ ፍቅርና ነው ነገር ግን ይላል አታው ማለት የውጭ ሰውነታችን በጣፋ እንኳን ይላል አንኪኛ እናላ ይወደ ስለዚህ አንጨነቅም ይላል ከናፍስኝ እንጨነቀም ንጣ እንዲፋን ምክንያቱም ሰውነታ ሁልጊዜ ይረውንድማ የውስጡ ሰውነታችን እለተለት ይታደሳል አንኪኛ ንኬሳ ይረውንድማ ይናራ ወገኖቼ
በእግዚአብሔር ቤት ውስጥ ስትኖሩ ወናባቀዩ ከዚህ ወጥራ በውጭ የምታዩ የሚፈርሰውን ነገር አትመልከቱ። ቃማ አላራን ጅሩ ሰዲገሙ ኢንላሊና የምታዩ የሚፈርሰውን ነገር አትመልከቱ። ኢሳ አላራሳ አዲገሙ ኢላልተኒ ኢንላልና ነገር ግን የውስጡ ሰውነታችሁ ቃማ ሰከሳ ሁልጊዜ ምን አለ ይሮንዱ ማማኒ ታድሶ አለ ሐራውማጭ እለት እለት መታደስ አለ ይሮ ይሮታራውት ይላል። የእምነት መንፈስ በውስጥ ያለ ህዝብ አፉሪ አማንቲንም ለሚከሰጅሩ ኢየሱስ በውስጥ ያለ ህዝብ ሆይ ኢየሱስ ከሰከ ከንጅሩ ፍሮታቁ እለት እለት ውስጥ ይታደሳል። ያጉያት ከስከናራ አንተ ደረቅ ህዝብ አይደለም አቲነሞ ጎጋሚት አንተ ደረቅ እንጨት አይደለም አቲሙኮ ጎጋሚት ያው ደረቅ እንጨት ማለት አይዛም ማለት ነው። ሙኮ ጎጋጀቹኒ አከወራዋ ቀንበኔ እጨቱ አንተ ደረቅ እንጨት አይደለም አትሙኮ ጎጋሚት የለዊ በትርኮ የሚያለበልም ነው። ኡለኒ ለዊዳ ካን መርጉት ያንተ በትር ኡለንቄ የሚለመልም ነው። ካን መርጉ የለዊ በትር ሁሉ ይለመልማል። ኡለን ለዊዳ ይሮንድማ ምናክ ከእግዚአብሔር የሆኑ ወገኖች ካን ዋቀዩ ራታን ሁሉ ግዜ ነገራቸው ምን ይሆናል የሮንድማ ወንቶን ዘይማልተው ይለመልማል። ይመርክ በምድረ በዳ እንኳን ቢጓዙም ለፎና ከሰልና አደማ ነገራቸው ምድረ በዳ ቢሆንም ወንቶን ዘይላ ኦናና ታይ እግዚአብሔር ምን ያደርጋል ወገይማልኩ ያ የእምነት መንፈስ አፍሮማንቲካ ምድረ በዳቸውን ያለመልማል። አደገሞች ሳኒ ከነትዩ መርዲሲስ ምድረ በዳቹ ምን ይሆናል አዶኖና ሳኒ ሱማልታ እንደ ኤደን ገነት አካ ገነት አይደንታ አካ ጀነት አይደን እንደ ኤደን ገነት ነው የሚሆነው አካ ጀነት አይደንታ ክብር ለእግዚአብሔር ይሁን። ወቀየምኩና ኢየሱስ ጣችን ካለ ምን ምንድነው የሚያሳጋል ክርስቶስ ከሰገኛ ናጅራት ማለት ነው ያደስ የዛሬ ምድረ በዳ ሳይሆን ለፎ አላ አራይቱን ታይኒ ዛሬ ምን ናዩ ምድረ በዳ ሳይሆን ሃላ ኦና አማቱን ታይኒ ነገ የሚሆነው ወልዋን ተው ልምላሜ እና ያለ ማርገና ቢ የውስጣችን ያለው የእምነት መንፈስ ከሰገኝ ከንጂሩ አመን አመንቲዳ የትንሳው መንፈስ ነው። አፍረዱ አቃሱ ክብር ለእግዚአብሔር ይሁን። ዋቀየ ሁፈና ኢየሱስ ጌታ ነው። ኢየሱስ ጎፍታ ቀላል የሆነው የጊዜው መከራችን ላል ሳልፋ ከንተ ከየ ረክኒ ከኛ ይሮዳፊ ብዙን ጊዜ በመድር ሳለን መከራ አለ። የሮባ ይራፍ ረፍ ከመራ ይሮጅራ ነው ረክኒ ሁሉ ጊዜ እንደ እግዚአብሔር ሐሳብና ፍቃድ የሚሄዱ ሰዎች የሮንድ ማካ ያደው አቀየት ይወርድ ዲቢያ እግዚአብሔርን ለመምሰል የምጥሩ ሰዎች ወቀየን ፈካጭ ላፎር ተጣፈተን ይወደሳሉ አይልም ቃሉ ንጀጀ ሙንጀሩ ዲዋቀየ ይሰደዳሉ ይላል ኢኒየር ያተሞታ። ስለዚህ በትሰደድ ወገን አትፍራ ካናፊስ ይወር የተምተ ፍሮታ ኮንሶራግና በትሰደድም ለዘላለም ስደተኛ አትሆንም። ይወር የተምተስ በረበራ ያተማንታ ለዘላለም ስደተኛ አትሆንም በረበራ ና ያተማንታ ያንተ ህይወት የዘላለም ስደተኛ አይደለም ትረኝከ በረበራ ና ያተማንት ግዚያዊ ነው። ይሮዳ ወገን የምታዩ መከራ ፕሮቶኮል ወይ ረክኔ አማርክ ታንቆ የምትከርምበት መከራ አይደለም ረክኔ በርባራን ከሰ ጅራቱት የምትቆይበት መከራ አይደለም ከሰ ካንቶርቱት ዘመኒ በሙሉ በረከው እንዳ እግዚአብሔር ላንተ የመከራ አጀንዳ የለውም። ሲቲፊ ወቀየው ገልሜ ረክናን ቀፍ የግዞ መከራችን ረክን ከኛ ይሮራፊ የክብሩን የዘላለም ብዛት ኡልፊና ባዬ ባራባራ ከሁሉ መጠን ልቅ ያደርግልናል። ዋን ኡድማ ኡል ንፍቆ ደገ ዛሬ አራ ችግር የሚመስል ረክና ከምፈቃት ዛሬ ውስብስብ የሆነ የሚመስል አራ ዋንት ወረክ ረክነ ተከተከራ ገራቴ ነገ እግዚአብሔር ደግሞ ምን ያደርጋል ቦርማዋ ከየማል ጎዳ ይቀይራል። ይጂ የትንሳኤ መንፈስ ያለ ህዝቦች እምነዱ አቀው ቀንቀብደን ሲኒ ውስጥ ያለው
የእምነት መንፈስ እንየምንቲያ የኤዛሮን የፈተና ሁኔታ ይመለከተም ቆሮንሰኬ ኩያ የሮአራ እንይላል የነገውን እፎይታና ያል ወራፉራ ባባናኪ አርክ ትብለ እግዚአብሔርን ወታየ ብትናት ይምናየው መከራ ከንዮርግ ነው ረክን ይምታየው መከራ ወገነ ረክን ማርኬት ኩን ግዛዊ ነው ከየሮት ዘላለማዊ አይደለም አምባራባራሚት የማይታየው ግን ከንዮርግም እርሱ ዘላለማዊ ነው እኔ ከአምባራባራት እኛ እኮ ዘላለማዊ ርስትን ለመውረስ ጅረኝ አምባራባራ አሉዳ የተጠራን ከዋመኔ ክቡር ከባጀሞት የእግዚአብሔር ህዝቦች ነን ነመተዋቀዩት አንተ ክቡር የእግዚአብሔር ህዝብ ነህ አቲ ነመከባጀማ ነመዋቀዩት ወገኔ ሆይ ፕሮታኮ አንተ አቲ የከበረ ህዝብ ነህ ሰውል ፋጤና እግዚአብሔር ያከበረ ወቀየው ካንዚ በእግዚአብሔር ዘንድ የተከበርክ ወቀየው ቡኬት ካንይፎም ያንተ መውጫና መግቢያ ወቀየ ገሉንቄ ቦንድሞችና በይቶች ሆነ ኦቦሎታን ቦሌሳው ቦልቲባን ያንተ ጌታ ዋቂ ጎፍታንኬ ኢየሱስ ሲሆነ ኢየሱስ ካንተ አንተ ክቡር ነህ አቲ ካንካባጀምቴ አንተ በእግዚአብሔር ዘንድ ክቡር ህዝብ ነህ አቲ ዋቀይ ቡኬት ካንካባጀምቴ በእግዚአብሔር ዘንድ የምትታወቅ ህዝብ ነህ ዋቀይ ቡኬት ካምቤካምቴ ለርስቱ የተለየ ቅዱስ ህዝብ ነህ አብዲ በረበራራፍ ካን አንተ ልዩ ህዝብ ነህ አቲ ነማ አዳዳ አንተ ዩኒክ ህዝብ ነህ አቲ ነማ አዳ እግዚአብሔር መረጠ ለመንግስቱ አንተን ያዘጋጀ አንተ የእግዚአብሔር ብሩካን አቲ ነማ ኤብ ፈማና መዋቀዩ አንተ የእግዚአብሔር ብሩክ ነህ አሪ ኤብ ፈማና መዋቀዩ አንቺ የእግዚአብሔር ብሩክ ታይት ነሽ አቲ ሰቦለቲኮ ኤብ ፈምቱ እናንተ የእግዚአብሔር ብሩካን ናችሁ እስኑን ዲከሰን ዋቀዩን ካንይ ፈምታኒ ለመንግስቱ የተጠራችሁ ሞትማ ዋቀዩ ከዋመንተን ለማይጠፋ መንግስት የተጠራችሁ ሞትማ በንኒ በረበራ ከዋመንተን የዘላለም ደስታ ለመጎናጸፍ ገመቹ በረበራ ፈጣጭራ የተጠራ ህዝብ ነ ከዋመንተን ስለዚህ ከናፊስ አትፍራ እንሶዳቲና ስለዚህ ከናፊስ አትታከት እንደጠቢን የዛሬ ነገርን አይተ ዋናራ አርገቴ ልብ ያውረድ ለጴንኬን ኩፊን አትውረድ ንቦይን ከማማ ላይ አትውረድ ከላይኛው ክፍል ላይ አትውረድ ባረገዲ ቦይን ከዙፋን ላይ አትውረድ ተሶከራም ቦይን እግዚአብሔር ካስቀመጠ ስፍራ ላይ አትውረድ ፈዋቆስ ካይረገዲ ቦይን ምክንያቱም ሰበምንሳ ውስጥ ያለው የእምነት መንፈስ አመንቲን ከሰከጂ ኃይለኛ ነው ይማር ምንም ውስጥ ብትገባም እንኳን ዋም ከመከሰል ለናገልት ከዛ ውስጥ በልፍቱ ያስነሳል እግዚአብሔር አጭ ከዛ ልፍት ራንስ ባዛዋቀሽ እዛ ውስጥ በድን ብትሆንም አጭቀት ዱአናታት በድንን እግዚአብሔር ያነሳል ዱዋቄ ዋቄን ቃስ ያንተ ቀሬዛ ይነካል ዱዋቄ ዱዋቄ ይትቦ ህያው ተሆናል ዝራታታ እግዚአብሔር በብሉይ ኪዳን ራሱ ዋቀየው ከኩሙ ፋቅስ ሮቤል በህይወት ኑር አለ ሮቤሪ አጅራቱን ቢንጀ አይሞታል ሮቤል በህይወት ኑር አለ ሮቤል ልቡን አጅራቱ ጀት ዛሬም እግዚአብሔር በህይወት እንድትኖር ይፈቅዳል አረለው ልቡ ከጅራቱ ወርባዳ ለእግዚአብሔር ህዝብ ሰማዋ ቀይ በህይወት መኖር ምክንያት ልቡን ጅራቱን ሰማምንሳ እግዚአብሔር ነው ወቀየ ክብር ለእግዚአብሔር ይሁን ወቀየ ቡና ሮቤል ሮቤል በህይወት ኑር ሮቤል ልቡን አጅራቱ ሮቤል በህይወት ኑር ሮቤል ልቡን አጅራቱ ስማችሁን አስገብታችሁ እንደዛ በሉ እናንተ ማቃቄ ሰንገሻቲ ከጠሮ ቢልትጭ ክብር ለእግዚአብሔር ይሁን ወቀየ ቡና ሮቤል በህይወት ኑር አለ ሮቤል ልቡን አጅራቱ በህይወት እንድኖር የምፈቅድ እግዚአብሔር ነው ልቡን ከጅራ ነው ካን ያያመው አቀየረ እንድትሞት ነገሮች ልፈልጉ ይችላሉ አከድዱት ወንቶኒ ብራዱ እንደው ነገር ግን አቶ ማለት እግዚአብሔር በህይወት እንድትኖር ፈቅዶልሃል ዋቀዮ አከዲ ልቡን ጅራት ሲፈየመት ይችላል በህይወት እንድትመላለስ እግዚአብሔር ፈቅዶልሃል ልቡን ጅራት ከተደደብ ተፈዋቀ ሲያየመ ይችላል በህይወት ኑር ልቡን ጅራት በህይወት ኑሪ ልቡ ትንጅራት ሃሌሉያ ሃሌሉያ በህይወት ኑሩ ልቡ እንጅራዳ ክብር ለእግዚአብሔር ይሁን ወቀየው ፍናጣው በውስጣችን ያለው መንፈስ አፍርከ ሰከኝጭ በህይወት የሚያኖርን ነው ልቡን ከእንጅራችን ክብር ለእግዚአብሔር ይሁን ወቀየው ፍናጣው እኛኮ
በአካል ወይም በፊዚካል ምድር ላይ ያለን ህዝብ ነን። ኖኒ ቃማነስ መራ በያልፋ ከነ ከጀር ካንጀ ነገር ግን በመንፈስ አተው ማን ያፍራን በእግዚአብሔር አብ ቀኝ የተቀመን ህዝብ ነን። አማንቲራን ምርጋ ዋቃዮ ካንቴኛ እኛ የመንፈሱ ክብር ተካፋዮች ነን። ኖና ፍረሳራ ወረይ ህርማን የክብር ተስፋ ተካፋዮች ነን ኦራ አማንቲ አብዲ ኦራ ኢርማቴ ክብር ለእግዚአብሔር ይሁን። ዋቃዮ ፍልትና የቀረብን ነገር አለም ወንት ነው አገኘት ኢየሱስን ያዘ ሰው እዚህን ከንቀባት እንዴት የታደለ ህዝብ ነው። ባያተም ከንገርመዴ የቀረብ ነገር አለም ወገነ ካንሲያቬንጅ የቀረብሽ ነገር አለም ካንሲያቬንጅ ወለ የቀረባሹ ነገር አለም ወንት ስነፈንጅ ሁሉ በክርስቶስ ኢየሱስ ሆኖላችኋል። ወንቱን ድምቱ ክርስቶስ ይነፍታይት ይችላል። ከክርስቶስ ጋር እግዚአብሔር ሁሉን ነገር ሰጥቷችኋል። ክርስቶስ ይጅዋው እንደዚህ ይከነ ይችላል። ክብር ለእግዚአብሔር ይሁን። ዋቃየ ፍልጥናው እኛ ምንም የሚቆጨን ነገር አይደለም። ዋንኑ ጋብስ ይስም እንጂ ምንም የምንጸጸት ህዝብ አይደለንም። ዋንኒ ጋብ ነው እንጂ ከጸጸት ያወጣን እግዚአብሔር ነው። ጋብር አቀን ባሰ ክርስቶስ ዋቃየ በክርስቶስ ኢየሱስ ያሉ ሰዎች ክርስቶስ ኢየሱስ ይወራጅራን ለዘላለም አይጸጸቱም ይላል ቃሉ። ባራባራን ጋባን ይችላል ቢዋ ክብር ለእግዚአብሔር ይሁን። ዋቃየ ፍልጥናው አትጸጸትም። ጋብቱ ልዩ ህይወት መርጠናል። ጅረኛ አዳ ልዩ መንገድ መርጠናል። ከዚህ የተሻለ ህይወት የለም። ከክርስቶስ ኢየሱስ የተሻለ ሰላም የለም። ክርስቶስ ኢየሱስ ረቀም ፎየ ነጋን ከብራን ከክርስቶስ ኢየሱስ ውጪ ደስታ የሚሰጥ ነገር የለም። ክርስቶስን አላከን ነጋናማ ገመቹ ነው ማለት እንጂ ከክርስቶስ ውጪ ደስታን የሚሰጥ ነገር የለም። ክርስቶስን አላ ገመቹ ዋንቲነ ማለት እንጂ ከክርስቶስ ውጪ እርካታን የሚሰጥ የለም። ክርስቶስን አላ ገመቹ ከነ ማለት ለዘላለም ረክተናል። ወራራን ገመን ለዛ ነው አምሮብናል እያሉ የምዘምሩት። ከናዊት ንት ተለይ ረጀረን ይትፋል ገና ያምርብናል። መቼ ያምርብን ገና ንት በሬዳ ማለት የእግዚአብሔር ህዝብ ገና ነው የሚያምርብ። ሰበዋቀዩ ገና ከነ ጫላ ሳይት በሬዳ ከዘመርከው በላይ ገና ያምርብሃል። ከምፓር ፈትሮ ኦል ገና ከነ ሲበሬዳ ከሰበከው በላይ ገና ትኖራለህ። ከለለብ ድራ ኦርጋናት ይጅራታ ከተባለው በላይ ትሆናለህ። ገና ቀንጀረ መጃ ወልታ ከተባለው በላይ ትሆናለህ። ቀንጀረ መጃ ወልታ ገና ነው እኛኮ ገና መች ተቀበል ገና ፍዳን መች ተባረግ ዮሜ ቢፋም በረከታችን ልዩ ነው። ይብከኝ አንተ ክብር ለእግዚአብሔር ይሁን። ወቀየ ፍትና ያምላካችን እግዚአብሔር ስም ብሩክ ይሁን። ወቀየ ፍትና ክብር ለእግዚአብሔር ይሁን። ወቀየ ፍትና ኢየሱስ ክርስቶስ ጌታ ነው። እኛ ከማይታከቱ ወገን ነን። ኑኒ ከኖራ ከቃማ እንደጠምኔ ወንድሜ አንተ ከማትታከት ወገን ነህ። ኦቦሌሰ ኳቲስካኒ ቃማ እንደወራ እንደጠምኔ አንቺ ከማትታከት ወገን ነሽ። ኦቦሌቲ ኳቲስ ወራ እንደጠምኔ ስለዚህ የሰይጣንን ፈተና አይተሽ ካናቪ ቆርምሰዲ ሰይጣን አይዳልቴ የሰይጣንን ዛቻ አይተሽ ሱራቸው ሰይጣን አላልቴ አትታከች እንደጠብኝ ለምታክቱ ሰዎች ወሪደ ጠበን ለምታክቱ ለምመሰሉ ሰዎች ለማደጠባን ከፈካታን እግዚአብሔር በቃሉ ምን ይያለ ነው ዋጋው ልብሳ ማጃያትራ አትታክቱ ይያለ ነው። ይህ እንደጠብን አይደለም ለኛ አልተሰጠንም። ኖቲ ፍላጋም ሰይጣን ዝም ብሎ እኛ እግዚአብሔር ያልሰጠንን ነገር ሊያኖረን ይጥራል። ሰይጣን ይጨልመን ያንተ ዋጋው ነው ፍንጀን ወንትሩ ትገነት ሰይጣን ሁሉ ጊዜ መጥፎ ነገር ስለኛ ይመኛል። ሰይጣን ይሮንዱማ ዋናማኑ ፍቲፊያዳ ሁልጊዜ ለኛ በጎ የሚያስብ ጌታ አለን። እኛ ምን ወይ ሮንዱማ ዋንተ ጋር ይገኑ ያሉ ጎፍታ ቀም ሰይጣን ሁልጊዜ ለኛ ውድቀት ብመኝም ሰይጣን ይሮንዱማ ኩፋት ገኘ ኦይ ፈደዩ አወዩ ጠላት ሁልጊዜ እንደተመኘ ይቀራል። አዲኒ ገኛ ቁማ ካጀለታ ጠላትን እንደምኞቱ እግዚአብሔር አስቀራል። እቱማ አውዋፈማ እግዚአብሔር ለጠላቶቻችን አሳልፎ አይሰጠንም። ዋቀየ ደበርሲ ዲነገኝ ለዛ ነው መዝሙረ ዳዊት ላይ ከናፊ ፓርሳ ዳዊት ላይ መዝሙረኛው ፓርፈት ሲዘምር እንደዚህ አለ ይረፋሮ ተከሲ ወጥመዱ ተሰበረ ያለ ከይቺን ጨበ እኛም አመለጥናለ ንስኒ ደበረ
አንተም ታመልጣለህ በገር አትስነ ለበርተበለ ለዳዊት ብቻ ሳይሆን አንተም ታመልጣለህ ዳዊት ልዋት እንዴት እንደ ለበር አንተም ታመልጣለህ አትስነ ለበር ለጥርሶቻቸው ንክሻ ያላደረገን እግዚአብሔር ይባረካል። አርፋሳዲኒ ወራንሰ ከነንጎኔ ዋቀይስ ያይተለት ይጣ ለጥርሳቸው ንክሻ አደረገንም እግዚአብሔር ቀርፋሳኒ ነከጭኒ ነው ዋቀነንጎ ዛሬ ጥርሳቸውን በእናንተ ላይ የሚያንቀጨቅጩ ወሬል ካንሳኒ ዝንቀራታን ዛሬም እግዚአብሔር ዋቀይ ለነሱ አሳልፎ አይሰጥም። ሰጥሪ ፐርሴስ ምላ ለጠላት ለጥስ ንክሻ አያደርግም እግዚአብሔር። ጥኔና ዲል ካንዲ ነገቲ ተባቆል በሰዝላ ጠላት አይጎዳህም። ይንኬስ ምን ምክንያቱም ሰበምንሳ የማይጥል ኢየሱስ ካንተ ጋር አለ። ካሲንገን ኢየሱስ እንዱ እስካለም ፍጻሜ ድረስ አመር ወብየለፋት ሁሉ ጊዜ ከናንተ ጋር ይሆናል ያለው እግዚአብሔር። ዱማሲኒ ወጅንጅራ ገንጀራ ሁሉ ጊዜ ቃሉ በህይወት ይሰራል። የሮም ድማር ቢሳገር በትዳሪ ይሰራል። ዳይረክ ይገተ በአገልግሎት ይሰራል። ታድረክ ይገተ በምትሰራው ስራ ሁሉ ይሰራል። ወጂክ እንዱ ባተ በጠነት እንኳን ይሰራል። ፈያከ ይገተ ነጅ በባለ ጋራ መካከል እግዚአብሔር በሰላም ያመላልሳል። ዲነኪ ወጅኒ ግዱ ጋር ግዱት ነጋስ ደደብሳ አላቲ እንደ ጸጉር ብዛት አከ ዲንዲክ ያከረ ፈሰ መታዮ ባየተኝ አትፍራ እንሶዳሪ የምጠብቀ ካንሲኤኩ የማይተኛ አለ ካኔ ረብን ይችላል። እስራኤልን የምጠብቅ እስራኤልን ካኔ አይተኛም ረፍ ላንዴ ማንቀላፋው ረቶ ኮፍልኝ እግዚአብሔር አይዘናጋም። ወቀየው እንደበት እኛ ልንዘናጋን እንችላለን እንደገች ለንደይ እግዚአብሔር ግን ሁሉ ግዘኛ የከዳኑ ህዝብ ነን። የሮንዱማን ምሰባው አዳት ጣናት እንደፈለገ በእኛ ላይ መከራ ሊያውጅብን አይችልም። ዲኒ አከበር ባለቲ ረክነን ወጥረት ለብሱ እንደል የመከራ እንጀራ ሊያበላ አይችልም። ጉድን ረክነን ያጭሱ እንደል የመከራ ውሃ ሊያጠጣ አይችልም። ብቻ ረክነን ወደሲሱ እንደል መከራ ሊያሳይ አይችልም። ረክነን ወገርሲሱ እንደል ምክንያቱም ሰውምንሳ ያንተ አካውንታቢሊቲ ወይም ተጠርነት ወምጭ ከንቄ የእግዚአብሔር ነው። ወአቀየ ከምንም በላይ ኮንደራውል ተጠርነታችን ለእግዚአብሔር ነው። ወአምጭከኝ ወአቀየ ከምናየው ይልቅ አርግነራ ከምታዩን ይልቅ ካንተርግመይ ተጠርነታችን ወአምጭከኝ አካውንታብሊታችን ወአቀየ ለእግዚአብሔርና ለእግዚአብሔር ብቻ ነው። ወአቀየ ወአቀየ ኢየሱስ ጌታ ነው። ኢየሱስ ጎፍታ ጣላት እንደፈለገ በእኛ ላይ አይራመድም። ዲና ከባባሪ ነው ራጭቹ እንደው ጣላት እንደፈለገ ባንቺ ላይ አይራመድም። ዲና ከባባሪ ስራዴም እንደው ጣላት እንደፈለገ ያንተ ድርፈንታ አይበላም። ዲና ከባባሪ ተጨራከ እኛት ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ምክንያቱም ሁሉ ጊዜ እግዚአብሔር ካላላ ይሆናል። የሮን ድማ ዋቀዩ ናኖ ከጃ ንስር በክንፎቿ ጆብራን ኮቾሳቲ ጫጭቷንን እንደምጫጭቷን እንደምትጋርድ ውጮሻክማ ጎልጌቱ የምሳሌ አነጋገር ነው። ኩኒ ጀቻ ፈከኝ እግዚአብሔር ይጋርዳል። ዋቀይሲ ጎልካ ጫጭት ማለት ምንም ኃይል የሌላቸው ናቸው። ውጮጆቹን ይወራው ገና ያልጠነከሩ ናቸው። ገና ወረን ጀባት እንጀቹ ዛለም እግዚአብሔር አረለ ዋቀይ ላልጠነከሩትም ወረን ጀባን ገና ጨቅላ ነውኑትንም ገና መጫወረታ እግዚአብሔር በክንፉ ጋርዳቸዋል። ዋቀዩ ኮቾር አንጎልካ የቀን የፀሐይ አሩር ቡያ ዱሳፋን የሌሊት ቁር አይበላችሁም። ጀብኒ ሳፋን ጉያ ፊ ቆረል ካን ሳፋን ጉያ ዳፊ ቆረል ካን ዳይዛንኛ እግዚአብሔር ጠብቀናል። ዋቀዩ እግዚአብሔር በክንፉ ዋቀዩ ኮቾላ ይጋርዳል። ንጎልካ ሁሉ ጊዜ ራውንድ እኛ ስንቆም ዝም ብለን ብቻችን አንቆምም። ስን ኢሮድ አበኑ ቆባገኛና አበኑ እኛ ሁሉ ጊዜ የቆምነው በጥላ ስር ነው። የራውንድ ማከና አበኑ አላስተዋልነውም እንጂ ታዲያ ዋንታ ይኑባን ይመጣ አንድ ሰው በዛፍ ጥላ ውስጥ መጣ በዛፍ ጥላ ስር ሲቆም ነሚቶኮ ጋዲስም ከተኮ ይችላል ይሮድ አበኑ ተጻሐሩ ይከላከልለታል። አዱሳፋር ራቲኔገ ሁሉ ጊዜ ራውንድ ማ እኛም በእኛ ላይ የእግዚአብሔር ጥላ አለ። ኑረሌ ጋዲስ ዋቀዩ ይችላል መለኮታዊ አምብረላ አለ። ኡምኒ ኡማማ ጋዲስ አጅራ በጣም ደስ የሚል ነው። ባየነው አጥፋ መለኮታዊ አምብረላ ያለን ሰዎች ነን።
ጋዲሰ ኡማማ ከወረቀም ነው ዲቫይን አምብሬላ እስማ እስረ ዲቫይን እቺ መለኮታዊ ኡማማ ሳቲት እንት ዲቫይን አምብሬላ ኡማማ ሳቲት እኛ እኮ ከለላለን የሚከልለን ነገር አለ ወንተን ጎልጎቃ ሁልጊዜ የምጋፈጠን ነገር ዋንቲኑ ነው ሁልጊዜ የሚያገኘው እግዚአብሔር ነው የራውንድ ዋጋ ይነርጓ ጋየው ከኛ በፊት ኖንድርሴ እግዚአብሔር ነው የሚያገኘው ዋጋየው ነው እግዚአብሔር ደሞ ለጠላት አሳልፎ አይሰጥም ዋጋየው ማድበርሴ ድነትላት እስካለም ፍጻሜ ድረስ አማርማ በየለባት ሁልጊዜ ከናንተ ጋር ነኝ ይላል ያለው የራውንድ ማሽን እጅን እንጂ ከንጀደ ቃሉ ታማኝ ነው ድብሳ ማማ ወላጅ እንደለላችሁ ልጆች አራፈባ ከወረኝ ቀመት አልተዋችሁም ያለ ቃሉ አንዚንም እዚህ ወከጀለ ቢሳ ሁሉ ግዜ ማሰብ ያስፈልጋል ይሮንድማ ያሉት ነው ባባት አባት እንደለለን አካባኝ ቀመት አባትና እናት እንደለለን አራፈባ ከወረኝ ቀመት እንደማይጠለን አከንገኔ አከንገኔ በቃሉ ማይተም አረጋግጦልናል ቻፓር ቢሳ ዲም ሜካኒስ በወንጌሉ አረጋግጦልናል ቢሳ ነው ሜካኒስ በወንጌሉ አረጋግጦልሻል ጫፈተ ኩላ ነው ኩል ነው በወንጌል ተነግሮሻል ቢወንጌል አንትርበተ ነው ይችላል ተብለልሻል ሲትርበተ ነው ተብለልሃል ሲትርበተ ነው ኩል ስለዚህ ወንጌሉ ላንተ ነው ካናፊስ ወንጌል ይካንቴ የቃሉ በረከት ላንተ ነው ድብን ኤበሳት ይካንቴ ስለዚህ አትስጋ ካናፊ ያዴ የዘመኑን ትኩሳት አይተ ሆአበረከና ላብቴ አትፍራ ሶላት ክብር ለእግዚአብሔር ይሁን ወቀየ ፍትናተው ነበልባሉም አይፈጅም ላልኮ በርበዳሳ ሲኛቱ ሲንጉቡጀት ለዛ ነው በእሳት ውስጥ በገባ ግዜ አብደ ግዜ ጋር ፈሰንተ አትቃጠል ማለት ሲንጉባት ያ ነበል ባሉም ጉባንሳ አይፈጅ ይመላል ሲንጉ ለካኛ እኮ ካላ ያለ ህዝብ ነን እዳኑ ነው ኖራ ጋር ደመኒ ወራ ጉልበት ተፈጠራዊ ሰው አይደለም እኛ ጫልማይ ነው ወተው ማማመት የእግዚአብሔር ጥበቃ ያለን የቁም ሰው አቀየውን ይቀም መለኮታዊ ኃይል ኡምና ኡማማ እግም ሰላም ኡምና ኡማማ ሳሪያም ሰላም ሁልጊዜኛ የራውንድ ማኑ መለኮታዊ ነገር አለን ኡምና ኡዋኩማ ሳቲ አም ከበለ እግዚአብሔር ይሁን ዋቀየ ፍንትና አጥ ኢየሱስ ጌታ ነው ኢየሱስ ጎፍታ እንደዚህ ካል አከሰልኩ መልኝ ጸልየን ወደ ጸልየን እናበቃለን ለእግዚአብሔር ስም ተመሰገነ ይሁን ዋቀየ ፍንትና አጥ ክብር ለእግዚአብሔር ይሁን። አንታክትም ከምታክቱ ወገን አይደለም። ገርቴ ወረደ ጠባኒ ስምት ከምታክት ወገን አይደለም። ገርቴ ወረደ ጠባኒ ምት ከምታክቺ ወገን አይደለሽም። ገርቴ ፖለቲካት ገርቴ ወረደ ጠባኒ ምት ከምታክቱ ወገን አይደላችሁም። ገርቴ ወረደ ጠባኒ ምት ምክንያቱም በውስጥ ያለው ሰበምንሳ እንስገሰ ጀሩ የእምነት መንፈስ ነው። እናምንት በውስጥ ያለው ከሰገ ከንጀ የተንሳው መንፈስ ነው። እንደው አቆት በውስጥ ያለው ከሰገ ከንጀ የአሸናፊነት መንፈስ ነው። ምንም ነውውዳ በውስጥ ያለው ከሰገ ከንጀ አሸናፊ መንፈስ ነው። ምንም ነውውዳ ገና አትዋጋም ገና ነው ውስጥ ያለው ከሰገ ከንጀ የአሸናፊነት መንፈስ ነው። ምንም ነውውዳ እንዳውጣ ክብር ለእግዚአብሔር ይሁን። አጣይኩና እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ወባቀየው አባቴና በቃሌ ስለተናገርከን ቢገን ዋንዱ ድበቴ በመንፈስህ ስለተናገርከን አፍረከየ ዋንዱ ድበቴ ቃልን ስለተረተርክልን ቢገ ዋንኑ ፊቴ ስሜ ብሩክዩን ቃንቂያ ይብፎም ስሜ ብሩክዩን ቃንቂያ ይብፎም ምንጭ ብሩክዩን ቡርቃንቂያ ይብፎም መንፈስ ቅዱስ ሆይ ተመስገን። አፉራ ዋቀየው አልፋት ጌታ እግዚአብሔር ተመስገን። ዋቀየው ጎፍታ አልፋት ለዚህ ህዝብ ልዩ ስለሆንክ ተመስገን። ሰበከና ጎፍታ ጋደዋንታ ተልፋት በእውነት እግዚአብሔር በወገኖች ውስጥ ልዩ ነገር እንደሆነ ጸልያለሁ። አፉራ ምቾተ ኮከሰት ዋንቲ ጋር ነከተው ሲንከራ ይህ ቃል በውስጣቸው ስር የሰደደ ይሁን። ድብንኩን ከሰሳኒከቲ ዳያፋት ይህ ቃል በውስጣቸው ያደረ ይሁን። ድብንኩን ከሰሳኒያቡ ይህ ቃል በውስጣቸው ይቆይ። ድብንኩን ከሰሳኒያቱ ይቃል በኢየሱስ ስም በውስጣቸው ይቆይ። ድብንኩን ከሰሳኒያቱ ይቃል በውስጣቸው እንዲከርም ጸልያለሁ። ድብንኩን ከሰሳኒያ ከትሮፕ ሲንከራ በእውነት እግዚአብሔር ሆይ ወርማን ያዋጣ
ወገኖችን የሚያስጨንቅ ሁሉ ተመታዩን ዋንቲ ሳንጭን ቁም ድድራርኩ አይምሯቸውን ተቆጣጣ ሰሙሳኒ ኡምፋት ልባቸውን ተቆጣጣ ዘጴሳኒ ኡምፋት ጤንነታቸውን ተቆጣጣ ያሳኒ ኡምፋት መውጣት መግባታቸውን ተቆጣጣ ገልበወል ገልሳኒ ኡምፋት በሰቦቻቸውን ተቆጣጣ ፕሮተሳኒ ማትሳኒ ኡምፋት ንሷሎቻቸውን ብላተኖቻቸውን ተቆጣጣ ጮሊሳን ቀበን ኡምፋት በእውነት እግዚአብሔር ጋርዳቸው ዋቀየ ሳንጎል እጋርዳለን በእውነት ጋርዳቸው የዋቀየ ለጉማን ሳንጎል ማስተዋልን ስጣቸው ወበና ክኒፊ በእውነት ማስተዋልን ስጣቸው ጉማኑ ወበና ክኒፊ ስለ ሁሉም ነገር ተመስገን ወንድ ማሁል ፓት በጌታ በኢየሱስ ስም መቃጎፍታ ኢየሱስ ስም አሜን። የእግዚአብሔር አፍ ፍቅር አፉር አያኒ ዋቀየው የጌታ ኢየሱስ ክርስቶስ ጸጋ አያኒ ዋቀየው የመንፈስ ቅዱስ አንድነትና ህብረት አፉሪ አያኒ ዋቀየው አባይማ ከእናንተ ጋር ይሁን። እግዚአብሔር ጠብቃችሁ እግዚአብሔር ፍቱን አብራላችሁ የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የነቢያት በረከት የሐዋርያት በረከት የመንፈስ ቅዱስ ልዩ በረከት ከእናንተ ጋር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። ሳምንቱ የድል ሳምንት ወሩ የድል ወር አመቱ የድል አመት ያደርግላችሁ ዘመኑን የድል ዘመን ያደርግላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ ደግሞ እግዚአብሔር በሰጠን ቃል እግዚአብሔር በሰጠን ጊዜ የእግዚአብሔርን ቃል እንሰብካለን። እስከዛ ድረስ አንገስት ለማይጥላችሁ ጌታ ዋቀይስን እንገነ ለማይጥላችሁ መንፈስ አብረስን እንገነ እኛንም ሙኒስ እናንተንም ሙኒስ አሳልፈን እንሰጣለን ድፈስን ይላል። አሜን። ሻሎም።